سلام هندي ناتش عزيز بناشو تكتاتيوش بزاري ولت لان انت يميت اكم بتعم ليا برتاتاتشو يميتشل انفورميشن يجي لاتشو متى تشالو باك ادميا جن لازي چانال عديسيو ناتشو سووش عزيز ببالالو باكراوند نيتريشن لينو مجم مدانيت نو بميل على مازوريا بركاتا فيديو تشن لرجم عمتاتي يسرا قوي تشالو نزين سراوش لمايت ከፈለጋችሁ ከዚህ ቪዲዮ በታች ሊንኩን ተውላችኋለሁ እንድትመለከቷቸው አበረታታችኋለሁ በተጨማሪ ደግሞ በሳምንት ከሶስት ካራት ቪዲዮ በላይ የተሰራ ፖስት የተደረገ ነው አሁን እነዛ ቪዲዮዎች እንዲደርሷችሁ ሰብስክራይብ በማድረግ የደውሉን ምልክት በመጫን ፈጥነው ወደ እናንተ እንዲደርሳችሁ አድርጉ ያም ደግሞ ለሰዎች ሼር በመታደርጓቸው ጊዜ እኔን ይጠቅመኛል ያበረታታኛል ይህንን ሜንሽን ለማድረግ ፈልጋለሁ ከዛ ቀጥታ ወደ ቪዲዮ እንሂድ አብሬያቸው መሰራቸው አንድ የሁለት ሰዎችን ታሪክ ነግራቸዋለሁና የነሱ ታሪክ ነግሪያችሁ ሰዎች እንደዚህ የሚሆኑበት ምክንያት ምንድነው የሚለውን እንድንወያይበት ፈልጌ ነው የዛሬውን ታይትል ይዤላችሁ መጣ በጣም ይገርመኛልና እኔ ብሆን በዛ ቦታ ብሆን እኔ ምንድነው የሞስት ዲሲዥን ወይ ምንድነው ማደርገው ብዬ ስለማስብ እናንተስ ብትሆኑ ምንድነው የምታረጉት ምናልባት ይሄ ነገር እናንተንም ያላችሁበትን ሁኔታ ሊጠቁም ስለሚችል እንግዲህ ለዛ ፐርፐዝ ይረዳል ብዬ ነው ይዤ የቀረብኩት በምሰራበት አካባቢ አብረውኝ የሚሰሩ ሁለት ሰዎች አሉ በጣም የታዘብኩትን ነገርና ዋይ ለምን እንደዚህ ሆናል ብዬ ጥያቄ ፈጠረብኝ ነው ይጀላችሁ የመጣው ዛሬ ከሁለቱ አንዷ በጣም ለራሷ ተታመማለች ምናምን እና ብዙ ጊዜ ስራት መጣም ትቀራለች ከዛ ለምን ነው ስራም ትቀሪው ብዬ ስጠይቃት አንድ ቀን አሞኛል ምናምን አለች በሌላም ጊዜ በጣም ትቀራለች ወይ ደግሞ አስፈቀዳት ሄዳለች ስትቀር ደግሞ ሁለት ሶስት ቀን ምናምን ነው ቀርታም ትመጣውና በጣም ጥሩ ልጅ ናት ስቀርባት በጣም ጥሩ ልጅ ስለሆነ ስትቀር ያው ኖቲስ አርጓለሁ አልመጣችም ብዬ ማለት ነው ስራ ቦታ ላይና ለምንድነው ማትመጪ ደሞ ለኔ ብዙ ነገሮችን ሼር ታረጋኛለሽ ላይፍዋን ሲሪየስ የሆነ ነገሮችም ስለምትነግረኝ ስለምቀርባት ለምንድነው ማትመጪ ምናምን ብዬ ሁሌ ጠይቃታለሁ ማለት ነውና አይ እኔ የሆነ ኢንዛይቲ የጭንቀት ችግር አለብኝ እጨነቃለሁ ታመማለሁና ትላንትና በጣም እንደዚህ ስለባሰብኝ ኤክስትራ ዶዝ አድርጌ መድኃኒቶችንም በወሰድ በጣም ሊተወኝ አልቻለምና መምጣት አልቻልኩም አለሽ ማለት ነው ደና ነው የምትመስለኝ እንደ እንደዚህ አይነት ችግር ውስጥ የነበረች አይመስለኝም ያው ብዙ ጊዜ ተቀራለሽ ግን ችግሩ አይያል መሰለኝምና እንግዲህ እኔ በዚህ ሁኔታ ውስጥ ላሉ ሰዎች በጣም እረዳለሁኝና መፍትሄ የሚሆንሽ ነገር አለ መፍትሄ አለ አንቺ ከፈለግሽ ጎበዝ ከሆንሽ ከሰራሽበት እና ይሄንን ነገር ብታደርጊ ነፃ ትወጫለሽ ግን ምትስጫቸው ምጃዎች አሉ ይሄንን ማረግ ይኖርብሻል በየነ ነገርኳት ማለት ነው ከዛ ሁለት ሶስቴ ምናምን በሚቀጥለውም ቀን በጣም እኔ ደስ ብሎኝ በቃ መፍቴት አገኛለች ሰው ብዬ ደስ ብሎኝ ነው ደጋግሜ ስናገራት በጣም ይቅርታ አርግልኝና አለችኝ ይቅርታ አርግልኝ እኔ ዶናት በጣም ዶናት ስለሞድ ዶናትም አቆም አልችልም አለሽ ማለት ነው በጣም ይቀርብኝ በጣም ሰፈር ታረጋለች ትጨነቃለች ማለት ኑሯን በሰውነቷ በጣም ትልቅ ሆኗል እና የሆነ ጣፋጭ ነገር ምሳ ሰዓት አካባቢ በጣም ብዙ ጣፋጭ ነገር ትበላለች እና ይሄ ስትረሴን ካልም ያረጋግልኛል ትላለች እና ሰውነቷ ሁሉ ሼክ ያረጋል እና ስትበላ እና ያ ሲሪየስሊ መድኃኒት የምትወስድ አልመሰለኝም በዛ በኢንዛይቲ በጭንቀት እየተጨነቀች በመድኃኒት ያለች አልመሰለኝም ስራውን ሰርታ ስለምትውል ግን ለዛ አስጨናቂ ነገር መፍትሄ አለ ነፃ ምትሆኝበት ብዬ ስነግራት እኔ ዶናት በጣም ነው ሞድ ያለዛ መኖር አልችል አለች እና ይሄ በጣም አንድ በጣም ይገረሚ ነገር እኔ ብሆን ምንድነው እንደዚህ ሰው መፍቴ ቢነግረኝ ምንድነው መላሽ ይብዬ ያንን ፖይንት ያስኩኝ በሌላ ደግሞ እዛው ከኔ ጋር መትሰራ ልጅ እንደዚህ ሁሉ ግዜ ልጇ በኢፕሊፕሲ በሚጥል በሽታ እየተጠራች ሁሉ ግዜ ትሄዳለች በጣም ታለቅሳለች ሁሌ አንድ ግዜ በቃ ሲሪየስሊ ኢፕሊፕሲ ቆሙን መድኃኒት አለው ልጅሽ ነፃ ብትሆንበት መንገድ አለ እና ኪዶጀኒክ ዳይት ይባላል ይሄን ኪዶጀኒክ ዳይት በትክክል ልጅሽ ላይ ብትጠቀሚ አሁን የምታዩን ችግርና መከራ ነፃ ልትወጪ ትችያለሽ
እና ይሄንን በታረጊ ስላት ዝም ብላ ሰማችኝ ትልክሽን ስጪኝ ስላት ወዲያው ሰጠችኝ ከዛ ኢንፎርሜሽኖችን ማረግ ያለባትን መተስዶ ምናምን ላኩላት ማለት ነው በሚቀጥለው ጊዜ ስትመጣ ያው መድረሱንም ኢንፎርሜሽኑንም አልነገረችኝም ከዛ አልፎ ተርፎ ሞር በቃ ይሁን ብስጭት ያለሽ ነገር ትመስላለች እንደ ድሮ አታናገረኝም ሰላም አትለኝም ምናምን ምክንያቱ አልገባኝምና እንግዲህ ያው እንደዚህ ተሻለ ኢንፎርሜሽኑ ከኔ ነው የሰማችው የመጀመሪያ ጊዜ ለምን ልትወስደው እንዳልፈልገች አልገባኝም እና ምን አሰብሽ አልኳት በድፍረት ጠየኳት መድኃኒት አላትና መድኃኒት ኦቨርዶዝ እንዲያደርጉልኝ ጠይቃለሁ አለችኝ ያው በቃ ብዙ ደስተኛ እንዳልሆነች ስለገባኝ አቆምኩኝ ከዛ ደግሞ ወደ አበሾች ጋር ስመጣ እንደዚሁ በስኳር በሽታ በጣም እየተቸገሩ የተለያየ በቃ ኪድኒያቸው ድረስ ደርሶ በፍርሃት ያሉ ሰዎች አሉ እና አንዳንዶቹ ራሳቸውን ቀይረው ስኳራቸውን ሪቨርስ አድርገው የሚያስደስት ህይወት መኖር የጀመሩ ያ ደስታ ደግሞ እኔንም ደስ ያሰኘኝ ብዙ አሉ ግን ከዛ ውስጥ ደግሞ አንዳንዶቹ አይ እኔ መድኃኒቴ ኮንትሮል አድርጎታል ስኳሩን መድኃኒት የሚሰጠኝ መድኃኒት ኮንትሮል ስላደረገው አያስፈልገኝም ዳይት መቀየር የሚሉም ስላሉ እንደዚህ አይነት ነፃ ሆነው የሚኖሩበት በጣም ጥሩ ኢንፎርሜሽን ሲሰጣቸው ራሳቸውን መቀየር የሚከብዳቸው ለምንድን ነው? እስኪ እናንተ ጋር ያለውን አስተያየት ወይም ደግሞ እኔ የምለውን ነገር የሚደግፍ ነገር ካለ ወይም ደግሞ በዚህ ምክንያት ነው ሰዎች የሰው ምክር ማይሰሙበት የምትሉት ካለ ኮሜንታችሁ ላይ እንድንወያይበት ድራፕ እያረጋችሁ ኮሜንት እየተዋችሁ ብናወራ ደስ ይለኛል። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።